በዛሬው ቪዲዮአችን ደግሞ ጎግል ፎርምስ ምንድነው የሚለውን እናያለን። እንደምትመለከቱ እንግዲህ እዚህ ጋር እንደምታዩት የሆነ ሊንክ አለ። ይሄንን ሊንክ በምንነካበት ሰዓት እንግዲህ በቀጥታ ምን እንደሚለን እናያለን። በቀጥታ እንግዲህ ይሄ ሊንክ ይወስደናል ማለት ነው። እንግዲህ እንደምትመለከቱት ከላይ የኢቴክ ሚዲያ አባል ለመሆን የምትፈልጉ በፈቃደኝነት ብቻ የሚሞላ ይልና ከታች እንግዲህ በጣም ብዙ ዝርዝር ነገሮች አሉት። እንደምታዩት ስም አለ፣ ስልክ ቁጥር አለ፣ የሚኖርበት ቦታ እንዲሁም ኢሜል አድራሻ፣ አስተያየት ካለዎት ምናምን ይላል። ይህንን ፎርም እንግዲህ አዘጋጅቻለሁ። ይህ ፎርም ጥቅሙ ምንድን ነው ካላችሁኝ፣ ይህንን የዩቱብ ቻናል መከታተል የሚፈልጉ ወይም ደግሞ አባል መሆን የሚፈልጉ ሰዎች ብቻ በዚህ ፎርም አማካኝነት በአንድ ኤክሴል ወይም ደግሞ በአንድ ዳታቤዝ ይመጣሉ ማለት ነው። ስለዚህ ይህንን ለመሰብሰብ ይህንን ጎግል ፎርም እናዘጋጃለን ማለት ነው። ይህ ጎግል ፎርም እንግዲህ ለፒቲሽን ወይም ደግሞ ለውሳኔም ብዙ ሰዎች በጋራ ሆኖ ለመወሰን በዚህ አማካኝነት ሊፈርሙ ወይም ፒቲሽን ሊያደርጉ ይችላሉ። እንዴት እንደምንሰራው በቀጥታ ወደ ቪዲዮ እንሂድ። እንግዲህ ይህንን የጎግል ፎርም እንዴት እንደምናዘጋጅ ስቴፕ ባይ ስቴፕ እናያለን። እንግዲህ እንደምታዩት እዚህ ጋር ሎጎ ሁሉ አለው ማለት ነው። ይሄ ሎጎ ወይም ደግሞ ይሄ ኢሜጅ እንዴት ነው እንደሚሰራ ወይም ደግሞ እንዴት እንደሚገባ ሁሉ እናያለን። በእርግጠኝነት ትወዱታላችሁ። ከታችም እንግዲህ ያሉትን ነገሮች እንዴት ማስገባት እንደምንችል እንዲሁም ደግሞ እነዚህ የቀይ ምልክት ወይም ደግሞ የስታር አስትሪክስ ምልክቶች ምንድን ናቸው የሚለውን እናያለን። አስትሪክስ ወይም ደግሞ ስታር ያለበትም የሌለበትም አለ። እንዲሁም ደግሞ በጽሁፍ የሚሞሉ ወይም ደግሞ በምርጫ ያሉ አማራጮች አሉ። እነሱንም እንዴት መስራት እንደምንችል የሚገባ እናያለን። ከዛ የሆነ ፎርም ሞልተን ውጤቱ ምን እንደሚመስል በኤክሴል ወይም ደግሞ በወርክሽት ማየት እንችላለን ማለት ነው። በቀጥታ እንግዲህ ብሮዘራችሁ እንግዲህ ይሄ አዲስ ነው ማለት ነው። እንግዲህ እንደምታዩት ኮንታክት ኢንፎርሜሽን ይላል። እንግዲህ እንደምታዩት እዚህ ጋር ክሊክ በምታደርጉበት ሰዓት እንግዲህ የራሳችሁን ታይትል መስጠት ትችላላችሁ። ለምሳሌ እኔ እንዳልኳችሁ ቅድም ለምሳሌ ምን ብዬ ልጻፍ፣ የራሴ ልጻፍ፣ ችግር የለውም። እናንተ የፈለጋችሁትን በእንግሊዝኛም በአማርኛም ትችላላችሁ። ዌልካም ቱ ኢቴክ ሚዲያ አልኩኝ። ከዛ ኮንታክት ኢንፎርሜሽን ልበለው እኔ ኮንታክት ኢንፎርሜሽን ልበለው። ከዛ ቅንፉን ዘጋዋለሁ። አሁን ከፈለጋችሁ ይሄንን ቦልድ ማድረግ ትችላላችሁ፣ ከፈለጋችሁ ኢንክላይንድ ማድረግ ትችላላችሁ፣ አንደርላይን ማድረግ ትችላላችሁ። የራሳችሁ ምርጫ ነው። ከዛ ይሄኛውን ጨርሻለሁኝ። እዚህ ላይ ፎርም ዲስክሪፕሽን የሚለው ይህ ፎርም የተዘጋጀበት ዋና ዓላማ ምንድን ነው የሚለውን መጻፍ ትችላላችሁ። ፎር ጋዘሪንግ ኢንፎርሜሽን ፍሮም ፎሎወርስ ልበለው እኔ
ያው ከተከታዮቼ መረጃ ለመሰብሰብ ነው ብዬ ነው በቃ ይሄንን አልኩትኝ። እናንተ በፈለጋችሁ በአማርኛም በማንኛውም መጻፍ ትችላላችሁ። ከዛ በመቀጠል እንግዲህ እንደምታዩት አጠር አጠር ለማድረግ ያክል ኔም ይላል። ይሄ አስትሪክስ ምልክት አለው እንደምታዩት እዚች ጋር ሶሪ እዚች ጋር እንግዲህ እንደምታዩት የምን ምልክት አላት ማለት ነው። ሶሪ ይችኛዋ የኮከብ ምልክት አላት። ይሄ ማለት ይሄንን ፎርም መሙላት ግዴታ ነው። ይሄኛውን ሳትሞሉ ወደ ታችኛው መሄድ አትችሉም ማለት ነው። ስለዚህ እዚህ ጋር ለምሳሌ ይችኛዋን ሪኳየርድ የምትለዋን አንድ ጊዜ እንደምታዩት ኦፍ ባረጋት ይችኛዋ አስትሪክሷ ትጠፋለች ማለት ነው። ስለዚህ ይችኛዋን ኦን ታደረጓታላችሁ። የምታገኙት መልስ ትክክለኛ እንዲሆን ወይም ደግሞ ግዴታ መሙላት አለበት ማለት ነው። ስለዚህ እዚህ ኔም ይላል፣ በቃ ምንም ነገር የለውም። እዚህ ጋር እንደምገኘው ሾርት አንሰር ነው የሚሆነው። ምክንያቱም ኔም ማለት አበበ ከበደ አለሙ ብሎ መጻፍ ነው። ስለዚህ ሾርት አንሰር ነው የሚሆነው። ፓራግራፍ፣ መልቲፕል ቾይስ፣ ቼክ ቦክስ፣ ድሮፕ ዳውን ምናምን ምናምን የሚል አለ። ግን ይሄኛው አስፈላጊ የሚሆነው በየትኛው ነው ማለት ነው? ስም ስለሆነ በቀጥታ ስም ነው ወይም ደግሞ ሾርት አንሰር ነው የሚሆነው። ኢሜል ይላል ለምሳሌ፣ እዚህ ጋር ለምሳሌ ኢሜል ይላል። አሁንም ሾርት አንሰር ነው ግን ለምሳሌ ይሄኛው እንደምታዩት እንግዲህ ሾርት አንሰር ፓራግራፍ ምናምን ምናምን ይላል። ይሄኛው ኢሜል ብቻ እንዲከፍት ወይም ደግሞ እንዲሰራ ማድረግ ነው ማለት ነው። ስለዚህ አሁንም ግዴታ ከሆነ ካልሆነ ይችኛዋን ኦፍ ታደረጓት አላችሁ። ይችኛዋን ኦፍ ስታደረጓት የስታር ምልክቷ ወይም ደግሞ የአስትሪክስ ምልክቷ ትጠፋለች። እንደምታዩት እዚህ ጋር ምንም አይነት አስትሪክስ የለም ማለት ነው። ስለዚህ ኦፍ ታደረጓታላችሁ። ችን ሪኳየርድ የምትለው አድሬስ የሚለው ለምሳሌ እኔ ይሄንን ኢዲት ማድረግ ትችላላችሁ። ከረንት አድሬስ ማለት እችላለሁ። ከረንት አድሬስ ይላል። ከዛ ይችኛዋን ሪኳየርድ ካልሆነ የሪኳየርድን ታጠፏታላችሁ። ፓራግራፍ የሚለውን ደግሞ ከፈለጋችሁ ሾርት አንሰር ትሉታላችሁ። እዚህ ጋር ኢሜል የሚለው ጋር ለምሳሌ ላሳያችሁ። እዚህ ጋር ኢሜል የምትለው ጋር እንደምታዩት እንግዲህ እዚህ ጋር ቴክስት ይላል፣ በጽሁፍ ነው። ይሄኛው እንደምታዩት በጽሁፍ ነው። እዚህ ጋር እንደምታዩት ቴክስት የምትለውን ለምሳሌ ነምበር ብቻ ብታደረጉት ወይም ደግሞ ቴክስት እንትን የሌንግዝ ብቻ ብታደረጉት አይሆንም። ምክንያቱም ቴክስቱ የየሰው ኢሜል ቴክስት ከቁጥር ሊሆን ስለሚችል ማለት ነው። ስለዚህ ቴክስት የምትለዋን እናደርጋታለን። ከዛ ትክክለኛ ኢሜል ባይጽፍ ምን ብዬ ለመልስለት ነው የሚለው ይችን እናንተ ናችሁ የምጽፉት። ለምሳሌ እኔ ፕሊስ ኢንተር የቫሊድ ኢሜል አድሬስ እለዋለሁ ማለት ነው። ያም ማለት የተሳሳተ ኢሜል ቢጽፍ ለዛ ሰውዬ ሪስፖንስ የሚያደርገው ይሄ ፎርም ምንድን ነው ማለት ነው። ፕሊስ ኢንተር የቫሊድ ኢሜል አድሬስ የሚል ነው ማለት ነው። ስለዚህ ይችን እናንተ ከፈለጋችሁ አጥፍታችሁ ሌላ መቀየር ትችላላችሁ። ካልፈለጋችሁ ደግሞ እንግዲህ ይህን ምንም ነገር አለማስቀመጥ ትችላላችሁ። ግን እንደዛ ብታደርጉ ታሪፍ ነው። ሌላኛው እንግዲህ ከረንት አድሬስ ይላል፣ ፎን ነምበር ይላል፣ ኮመንት ይላል። እነዚህን እንግዲህ እያንዳንዳቸውን ማስተካከል ትችላላችሁ። ከረንት አድሬስ ሾርት አንሰር ቢሆን ይችላል፣ እንዲሁም ደግሞ ሌሎችን ነገሮች። እዚች ጋር እንግዲህ እንደምታዩት ለምሳሌ በምርጫ ለማድረግ ብትፈልጉ ለምሳሌ ከረንት አድሬስ ይላል አረ ከረንት አድሬስ ለምሳሌ ይች ጋር ሾርት አንሰሯን ምን ማድረግ እችላለሁ? ለምሳሌ መልቲፕል ቾይዝ ማድረግ እችላለሁ። ከዛ ኦፕሽን ዋን ላይ ለምሳሌ ኢትዮጵያ ልለው እችላለሁ። ኢትዮጵያ ልለዋለሁ። ሶሪ እዚች ጋር ኢትዮጵያ ልለዋለሁ። ከዛ አድ ልለዋለሁ። እዚች ጋር እችኛዋን ይቅርታ ኢትዮጵያ፣ ሁለተኛው ደግሞ አፍሪካ አድ እያልኩኝ ማለት ነው። ሌላ አዘርስ። ስለዚህ አሁን ምንድነው ማለት ነው ምርጫ እንዲመረጥ ይሆናል ማለት ነው። እንግዲህ ይህንን ካስተካከልን በኋላ ምንድነው ይሄኛው ሁለተኛውን ደግሞ ይሄኛውን የባክግራውንድ ወይም ደግሞ እንደምታዩት እዚህ ላይ ምንም አይነት ኢሜጅ የለም። ስለዚህ የትኛውን ኢሜጅ ማለት ነው ማስገባት ከፈለጋችሁ ይችኛዋን ከላይ ያሳየኋችሁን ኢሜጅ ይችን ትሰሯታላችሁ። እንግዲህ በካንቫ መስራት ትችላላችሁ። ለምሳሌ ካንቫ ላይ ገብታችሁ ካንቫስ ወይም ደግሞ ካንቫ ዶት ኮም ላይ ትገቡና ይህንን መስራት ትችላላችሁ። የራሱ የሆነ ሳይዝ አለው። እንግዲህ እንደምታዩት እዚህ ጋር የሰራሁትን ላሳያችሁ። ዋው! እዚህ ጋር እንግዲህ እንደምታዩት የራሱ የሆነ ሳይዝ አለው፣ ምክንያቱም ቪዚብል እንዲሆን ሁሉም ቴክስት ማለት ነው። እንግዲህ እንደምታዩት ርዝመቱን እናንትኑ ልንገራችሁ። ርዝመቱ እንደምታዩት 2560 ነው ወይም ደግሞ 2554 ቁመቱን ደግሞ ስንት ብታደረጉት ይመከራል? 650 ወይም ደግሞ 680 በቃ 680 ብታደረጉት አሪፍ ነው። ከዛ ይሄንን ሴቭ ካደረጋችሁት በኋላ ታገኙታላችሁ። ከዛ እንግዲህ እንደምታዩት እንግዲህ እዚህ ጋር ኢሜጃችንን እናስገባ እንግዲህ እንደምታዩት እዚች ጋር ሶሪ
يا زيغا انجدي هندم تايوت من ميل امارات علم ماتلو انجدي ودتاتش يفلغاتش بوتا استيرو بلاس ميلالة import question ميلالة image add image ميلالة انجدي دم تايوت image add مارك تشلالة اچو كذا داولور لي ويم ينانت فايل على بات بوتا لي تهدونا sorry بكاتتا image اچون تاگنيو تالة اچو image اچون وسط اچو drop تارغو تالة اچو ماتنو ኢሜጃችሁን እንደዚህ አድርጋችሁ ማስገባት ትችላላችሁ ማለት ነው እንግዲህ ይሄኛው ከታች ማለት ነው ሌሎችንም ነገሮች ማስገባት የምትችሉበት ሁኔታ አለ ማለት ነው ስለዚህ በጣም አሪፍ ነው ተወዱታላችሁ ይሄንን እንደዚህ አድርጋችሁ ሴም ማድረግ ትችላላችሁ ይቺኛዋን እዚች ጋር እንደምትዩት እንግዲህ ካስተማይዝ ቲም የምትላለች ከዛ ይቺን ኢሜጅ ትሉና አፕሎድ ላይ ትገባላችሁ ወይም ደግሞ ሌላም ከፈለጋችሁ ይሄን ለማድረግ ብትፈልጉ ለምሳሌ ይሄኛውን ትነኩና ኢንሰርት ትሉታላችሁ ከዛ ይሄኛውን አፕዴት ያደርገዋል ማለት ነው ይሄን አፕዴት ያደርገዋል ዋው እንደምታዩት እንግዲህ አፕዴት አድርጎታል ማለት ነው እስኪ በመጨረሻ ምን እንደሚመስል እንየው እስኪ በመጨረሻ ምን እንደሚመስል እንየዋለን አሁን እንግዲህ እስኪ ይሄኛውን ተጠቅመናል ግን እስኪ ይሄኛውን ልቀይረው ነው ወደ ራሴ ላደርገውና ይሄኛውን ኢሜጁን አፕሎድ የሚለው ጋር ሄድና ከዛ ራሴ ዳውንሎድ ላይ ይቺኛውን በቀጥታ ከእንትኑ ጋር ድራግ አድርጌ እዚ ጋር እንደዚህ ኮፒ ብዬ ለቀዋለሁ አሁን ምን እንደሚመስል ማለት ነው እንግዲህ ኦኬ አሁን ጨርሷል እንደምታዩት ማለት ነው ይሄኛውን ደን እንለዋለን ደን ካልን በኋላ ኢሜጁ ከላይ በኩል ይቀመጣል ማለት ነው አሁን እዚህ ጋር እንደምታዩት እንደ ባክግራውንድ ወይም ደግሞ ከላይ በኩል ይቀመጣል ማለት ነው ሪሎድ ትብታላችሁ እንደዚህ ወስ ጠይቃችሁ ዋው እንደምታዩት እንግዲህ አሪፍ ነው ልናል ማለት ነው አሁን እንግዲህ በኋላኝነት እንግዲህ እስኪ ይሄንን እንግዲህ ለጓደኞቻችን ወይም ደግሞ ይሄንን መረጃ እንዲሰጡ እንደምንፈልጋቸው ሰዎች ሼር ስናደርግ ምን እናደርጋለን ማለት ነው እንግዲህ እዚህ ጋር እንደምታዩት ምንድነው ይለናል እዚህ ጋር view us ወይም ደግሞ preview ይላል እዚህ ጋር እንደምታዩት previewን አንድ ጊዜ እንነካዋለን ምን እንደሚመስል ማለት ነው ዋው እንደምታዩት እንግዲህ ይሄንን ይመስላል የሰራነው Google Form እንግዲህ አሁን ይሄንን እዚህ ጋር እንደምታዩት እንግዲህ እዚህ ጋር እንደምታዩት ይቺን ሊንክ ኮፒ አድርገን እንይዛታለን ማለት ነው እንደዚህ አድርገን ኮፒ እንለውና አሁን ወደ ምንፈልገው ከፈለግን በፌስቡክ ከፈለግን በቴሌግራም ከፈለግን ደግሞ በማንኛውም ሶሻል ሚዲያ ፖስት እናረጋውና የሚፈልገው ሰው በዛ የገባ ሳይን ኢን ያደርጋል ለምሳሌ እኔ ቴሌግራም ላይ ለሆኑ ሰዎች ላኩት ለምሳሌ ይሄንን እንደምታዩት እንግዲህ ስለከው ከዛ የሆኑ ሰዎች ይሄንን እዚህ እንደሚከታተሉ ሰዎች ይሄንን ፎርም ሲነኩት ወዴት እንደሚሄዱ ተመልከቱ አሁን እንግዲህ እንደዚህ ሆኖ ይሄዳሉ ማለት ነው ስታዩት እንግዲህ ኔም የሚላለ ለምሳሌ ኔም ለምሳሌ አበበ ሊሆን ይችላል ይሄንን ፎርም የሚሞላው ኢሜል ለምሳሌ አበበ @ gmail.com ብሎ ሊሞላ ይችላል እንግዲህ መረጃው ነው እንዳለ እንዳጠቃላይ ካረንት አድሬስ ይላል እንግዲህ እንደምታዩት ይሄኛው የስታር ምልክት ስለሌለው አለመሙላትም ይችላል በነገራችን ላይ ነገር ግን መሙላት ይችላል ከዛ ካረንት አድሬስ ይላል ለምሳሌ ኢትዮጵያ ነው ያለው አለ ከዛ ፎን ነምበር ለምሳሌ ኦፕሽናል ነው ይሄኛው ግን ማስቀመጥ ይችላል 09090909 ከዛ ኮመንት ይላል ግሬት ጆፕ ልበለው ለምሳሌ ከዛ ሰሚት ልበለው ሰሚት አልኩትኝ እንግዲህ እኔ ወይም ደግሞ በእኔ ኢሜል አማካኝነት የሚደርሰውን ላሳያችሁ አሁን እዚህ ጋር እንደምታዩት እንግዲህ እዚህ ጋር መጀመሪያው ጋር አመጣና ሪፍሬሽ አድርጓለሁ ሪፍሬሽ አድርጌ የተላከውን ወይም የመጣውን መረጃ ነው ማለት ነው እንግዲህ እምናየው እንዴት እንደሆነ ስለዚህ አሁን እንግዲህ እንደምታዩት ሪስፖንስ ይላል እዚህ ጋር እንደምታዩት ሪፍሬሽ ካደረኩት በኋላ እንደምታዩት እዚህ ጋር ሪስፖንስ ይልና 1 ይላል ሪስፖንስ 1 ይላል እንደምታዩት እንግዲህ ይሄው የተሞላው ማለት ነው አበበ ኢሜሉንም ልኳል እንዲሁም ደግሞ አጠቃላይ ያለውንም ልኳል ማለት ስልክ ቁጥሩን ኮመንቱንም ልኳል ከዛ በኤክሴል ይሁንልኝ ካላችሁ ደግሞ እዚች ጋር እንግዲህ ዋን ዋን ነጥብ እዚች ጋር እንደምታዩት በኤክሴል አለ ስለዚህ በኤክሴል ይሁንልኝ ስትሉት እንደምታዩት ክሬት ስፕሪድሺት ይላል ከዛ እንደምታዩት ክሬት አልኩትኝ ዋው አሁን እንግዲህ እንዴት እንደሚመጣ እናያለን በጣም ያምራል በነገራችን ላይ ዋው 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 እንደምታዩት ነው እንግዲህ በኤክሴል ፎርም አማካኝነት ይሄው እንደምታዩት ይሄው ስም እንደምታዩት ይሄው ኢሜል
ሁሉም ሰው ብዙዎች ሰዎች ቢልኩ 100 ሰው 1000 ሰው ቢልክ በዚህ እንዳለ ይደረደርልኛል ማለት ነው። ስለዚህ አውቶማቲካሊ የሰዎችን መረጃ ሰበሰብኩ ማለት ነው። ስለዚህ ለዛሬው ቪዲዮአችን ይህንን እያለ ወደ መጨረሱ እየሄድኩ ነው ማለት ነው። ስለዚህ ሀሳብ አስተያየት፣ እንዲሁም ደግሞ ኮሜንት ካለ አስቀምጡልኝ። እስካሁኗ ድረስ እንግዲህ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። በሌላ ጊዜ በተሻለ ቪዲዮ እስከምመጣ ድረስ ሰላም ሁኑልኝ። ባይ ባይ፣ ቻው።